ሰላም ጤና ይስጥልን ተመልሰን መተናል ዛሌ አሁን አንድ ሰበር ዜና አለ በኢትዮጵያ ብሮድካስቲንግ ኮርፖሬሽንም ዲሁም ዜናውን በትክክል በረገሩ ያገኘነው አዲስ ስታንዳርድ የሚባል ጋዜጣ የትዊተር ገጻቸው ላይ ነው እና የጠቅላይ ሚኒስትር ዶክተር አብይ አህመድ አባት አህመድ አሊ ማራፋቸው ተሰምቷል የጠቅላይ ሚኒስትር ዶክተር አብይ አህመድ ወላጅ አባት የሆኑ አቶ አሊ አህመድ አሊ ዛሬ ከዚህ ዓለም በሞት ተለይተዋል አቶ አህመድ አሊ ዛሬ 8 ሰዓት አካባቢ ማራፋቸው በጅማ ዞን የጎማ ወረዳ አስተዳዳሪ አቶ ቶፊክ ራያ ለኢትዮጵያ ቴሌቪዥን መግለጫቸውን ዘግቧል እንግዲህ ባለፈውም ዶክተሮቹን ባወያየበት ወቅት ጠቅላይ ሚኒስትር አብይ መታመማቸውን እግራቸው መታመማቸውንና ወደ አዲስ አበባ መጥተው ታክመው ምን ያህል እንደው ዶክተሮች እግዚአብሔር ይስጣቸው ረፍት ሰጡኝ ብለው በመሳሌነት አንስተው ስለ አባታቸው በቅርቡ ማውራታቸው ትዝላችኋሉላችሁም እንግዲህ ዶክተር አብይ እንደውላችንም ሰው ናቸው እንደሚያዝኑና እንደው መጽናናትን እግዚአብሔር እንድሰጣቸው ሁላችንም ያሪ አጽኖት እንላቸዋለን ላለፉትም ለአቶ አህመድ አሊ የነፍስ ይማር መልእክት እናስተላልፋለን ይሄንን ለመናገር ነው በቅርቡ ሳይሆን ዶክተር አብይ አህመድ ከተመረጡ በኋላ ወደ ሚኖሩበት አካባቢ ሄዶ ቢቢሲ አማርኛ ጫጭር የሆነች ዝም ብሎ በቴክስት የምትገለጽ ቆይታ አርጎ ነበር ከሳቸው ጋር ያንን እንደዚህ ሁለት ውስታ እናስቀምጣላችኋለን ስለ ዶክተር አብይ 16 ልጆች የነበሯቸው አባት ናቸው እንግዲህ ከተለያዩ ሚስቶች ነው የወለዱት ትልቅ የተከበሩ በአካባቢያቸው የሚከበሩ አዛውንት እንደነበሩና እጅግ እንደውም ዶክተር አብይ በእስልምና አምነት ውስጥ ቁርአን እየቀራ እንዳደገ ብዙ ነገር ተናግረው ነበር የዛሬ አመት ይሆናል ከቢቢሲ አማርኛ ጋር እንግዲህ ነፍስ ይማር እንላለን ዶክተር አብይንም መጽናናት ይሁንላቸው ቀብር ስነ ስርዓታቸው ነገ ነው የሚፈጸመው እየተባለ ነው እንግዲህ ከዛ ጋር የተያዙ ነገሮች አዳዲስ ነገሮችም ካሉ ይዘን ቀርባለን በተረፈ እናመሰግናለን ሰላም ሁኑ ድረቲ አብዮት የረም ጎዴ ካን ዲሴ ለኪ አብይ ታየዲ አብይ ሙጋሲ ቁራን ቀራ ቁራን ሲንቀራ ሁጂሽ ሙሃደ ሳቲል ይነገለገለ ሃደ ሲንገርጋር አነ ሲንገርጋር ንንዱ ማን ሳይበ ጀለታ ከን ያን ስመ ኡጋረብ ቢት ያዳን ነው ቹሆ መጀደ ዱበቹሚት ጁም ሳገረ ማን ዋንጋሪ ጋሪ ጎል ፈይ ማሊፍ ወለልቱ ምነጋ ታታ ጀዲ ጀረ ሙስሊማ አባ መንታዋ ሚቀይዋ አራራማ ጀዴ ዲም ዶክተር ጠቅላይ ሚኒስትር አብይ አህመድ በጣም ደስ ብሎኛል እነሱ በመመረጣቸው በጣም ደስ ብሎኛል እስካሁን ቀደምም ስመጣ ማዚ ቁጭ ብዬ ብዙውን እያየሁኝ በጣም እነሱ ታላቅ መሪ እንደሆኑ በጣም ደስ ብሎኛል ደስታ ተሰምቶኛል አሁንም እግዚአብሔር ኢትዮጵያን በሰላም ይጠብቃት ደስ ተጠረከ ለስተጥረ ቢጂትኒ ትንአለን ለኩኖ አካዋኒ ጉድጀቲ ቦአፊር እንኑ ፍሪዲን ከስተላ ብራንዴ ሙሎ ነጉንጃይ ሰመን ኡንገቹ ቫምበር ባረሽ እንደስተጥረ ለስተጥረ ቢጂትኒ ትንአለን ለኩኖ አካዋኒ ودجتي بو افير انو نفرجين كستلا والله ان من اسم ربنا دكو بيلكل اشو ادوك دي نجيتي جكو جا ما ديلا جن بويوا ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንተ ያደርሳል ሰብስክራይብ ኮሜንት ሼር በማድረግ ቤተሰቡን እናመሰግናለን